የኮሮና ቫይረስ በአለማችን ላይ ከተከሰተበት ጊዜ አንስቶ በርካታ የሚባሉ ኢኮኖሚያዊ ቀውሶችን አስከትሏል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤትም በቅርቡ አንድ ጥናትን አጥንቶ ነበር። ከነዚህም ውስጥ ጥቂት የሚባሉ በሕክምና ቁሳቁሶች ላይ ትኩረታቸውን ያደረጉ የንግድ ተቋማት የኮቪድ-19 ወረርሽኝ መከሰት አውንታዊ የሆነ ምላሽን ሲያስገኝላቸው ወደ 96% የሚሆኑት ግን በርካታ ጉዳት እንደደረሰባቸው በጥናቱ አመላክቷል። ከነዚህም ውስጥ ደግሞ በዋናነት ደረጃ የሚቀመጡት የአገልግሎትና ምርትና አገልግሎት ሰጪ ተቋማት ይገኙበታል። አሁን የምንገኘው ሀትባድ ኃላፊነቱ የተወሰነ የግል ማህበር ግቢ ውስጥ ነው። ላለፉት 30 ዓመታት ያህል በተለያየ ሳይዝ ላይ ያሉ ድንኳኖችን ሲያመርት ሲያከራይና ሲሸጥ ቆይቷል። የኮሮና ቫይረስ ወደ ሀገራችን ከገባ ጊዜ አንስቶ ደግሞ በአስቸኳይ ጊዜ አዋጁ መሰረት በማንኛውም ጉዳዮች ላይ መሰብሰብን መግታቱን ተከትሎ ስራቸው እንዴት ነው የሚለውን ደግሞ ልንቃኝ እዚህ ተገኝተናል። አብረን እንከታተላለን። ስሜ ተሸምብራነ ባላለው የድርጅታችን ስም ሀትባድ ኃላፊነቱ የተወሰነ የግል ኩባንያ ነው። የሶስት ሰዎች ድርጅት ነው። የተቋቋመው በ1987 ዓ.ም ነው። በኢትዮጵያን አቆጣጠር ኦልሞስት 30 ዓመት ገደማ በዚህ ስራ ላይ አለን። ይህ የምታዩት ግቢ በኪራይ ነው ያለው። ስራችን ድንኳንና ድንኳን የመስክ ስራዎች፣ ከድንኳን ጋር ግንኙነት ያላቸው የብረታ ብረት ውጤቶች፣ አልጋ፣ ወንበር፣ ስሊፒንግ ባግ፣ ቁምሳጥን የመሳሰሉ ስራዎችን እንሰራለን። ደንበኞቻችን፣ ዋናዎቹ ደንበኞቻችን ኤንጂዎች ናቸው። የመስክ ስራ ያላቸው ለሆስፒታል አገልግሎት ትልልቅ ድንኳን የሚያዘጋጁ እና የእድር ሰዎች፣ ሌላው የውሃ ጉድጓድ ቁፋሮ፣ የማዕድን ፍለጋ የሚሰሩ እነኚህ በሙሉ ደንበኞቻችን ናቸው። ይሄ የብረታ ብረት ክፍል ማምረቻው ነው። ያው መበየጃዎች አሉን፣ አንድ አራት መበየጃዎች። ሰባት ሰራተኞች አሉ። በቋሚነት ሁሉ አንዳንዴ ስራ በሚኖርበት ጊዜ በኮንትራት እናሰራለን። እና እንግዲህ ይሄ ስራችን የማምረቻ ቢሆንም ያው ተገቢው የአስተዳደር ስራ፣ የፋይናንስ ስርዓት በትክክል ተዘርግቶለት የሚሰራ ድርጅት ነው። እና የደረጃ ሀ ግብር ከፋዮች ነን። መካከለኛ የሚባለው መካከለኛ ግብር ከፋዮች ነን እና በዛ መሰረት ግዴታችን ስንወጣ ኖረናል። እንግዲህ እስካሁን እንግዲህ ስራ አሁን ኮንቲኒቲ የለውም። ብዙ ስራ ያው ስራው ቀዝቀዝ የሚልበት ጊዜ አለ፣ ጥሩ ስራ የሚሰራበት ጊዜ አለ። የጨረታ ስራ በሚመጣ ጊዜ በርከት ያለ ሰራተኛ ስራው ላይ ኢንቮልቭ ያደርጋል። ግን እነኚህ መደበኛ ቋሚ ሰራተኞች ግን ሁልጊዜም አሉ። የሚያስፈልገው እንግዲህ ተጨማሪ ሰራተኛ ሲያስፈልግ ባለሙያ አምተን እንጨምራለን። እዚሁ ላይ ፒክ የሚደርስበት የበጀት መዝጊያ አካባቢ ያው አንዳንድ የድርቅ የምናምን ነገሮች ሲመጡ ስራው ፒክ ያደርጋል። ወረርሽኝም ባትዩ ያው ለምሳሌ እንደ አተት አይነት እንትኖች ሲመጡ ያኔ ብዙ ስራ ይኖረናል። ድንኳን ይሰራል፣ ስትሬቸር ይሰራል፣ የመሳሰሉ ነገሮች። ሌላው በአብዛኛው እኛ የክፍለ ሀገር ደመኞች አሉን በብዛት። እነኚህ የክፍለ ሀገር ደመኞቻችን እንትኖች ናቸው፣ እድሮች ናቸው። እኛ ብዙ ቦታ ደርሰናል። ባሌ ሮቤ ድረስ፣ በዚህ በደቡብ በኩል ወሎ የመሳሰሉ ብዙ ቦታ ስራችን ስላለ ያንን ሎጎ አለን የድርጅታችን ሎጎ
ያንን ተከትሎ ይመጣሉ ብዙ ሰዎች። አሁን ግን በዚህ በኮቪድ ምክንያት ቆሟል ያንቅስቀሴ። ሌላው የማዕድንም የውሃም ቁፋሮ የመሳሰሉት ነሱ ሁሉ እንጆም እንቅስቀሴ የለም ነው። እና በዚህ ምክንያት ስታክ ያደረግነው በዚህ ነው። ወዲያውኑ መንግስት አክሽን ይወሰደው አዋጅ አወጣ። አስቸኳይ ጊዜ አዋጅ ያወጣ ድንኳን የሚያሰሩ ሰዎች ቆሙ። እኛ ድንኳን መስራት ብቻ አይደለም ስራችን፣ ድንኳን እናከራያለን፣ ለባዛር እናከራያለን፣ ለትላልቅ የሆስፒታል ስራ የሚሰሩ ድርጅቶች አሉ፣ ለነሱ እናከራያለን፣ ለሰርግ እናከራያለን፣ ለሀዘን እናከራያለን። ይሄ ሁሉ ቆሟል ድንኳን ስለማይተከል። ይሄ በአዋጁ የተከለከለ ስለሆነ ነው። አንድ ይሄ ነው። ሌላው የውሃ ጉድጓድ ቁፋሮ፣ የመንገድ ስራ፣ የማዕድን ፍለጋ ስራዎችን የሚሰሩ በሙሉ ስራቸው ፍሪዝ አድርጓል። እነኚህ ሰዎች እነኚህ ድርጅቶች ሰራተኛ ይዘዋል። ከሰራተኛው በስተጀርባ ደግሞ ቤተሰብ አለ። ይሄ ሁሉ ጾም አዳሪ ሊሆን ነው። እኛ እስካለን ድረስ እስካሁን ድረስ እየተበደርንም እንትንም እያል የስራ ማስኬጃችን እያጠነፈፍን ሰራተኛን እስካሁን ደሞዝ ከፍለነዋል። ከእንግዲህ ወዲህ ግን ምንም አይኖርም እና ይሄ ነገር መንግስት ማየት ይኖርበታል በእውነት። ምክንያቱም ድጎማ አሁን 10 ቢሊዮን ብር ምናምን ሰጥተና ሲሉ ነበር። ያ ድጎማ የት ነው የሄደው? እኛንስ ለምን አይመለከትም? እና እኛ አሁን ከሚኒስቴር መስሪያ ቤት ጋር ተነጋገሩ ነው የምንባለው። የሚኒስትር ኦፍ ሌበር ኦፊስ እነሱ ጋር ተነጋግረናል፣ ግን አንድም ተጨባጭ መልስ የሚሰጥ የለም። እስከ ብራንች አዲስ አበባ ብራንች ሁሉ ሄደናል፣ መዘጋጃ ቤት ድረስ ሄደናል። እነሱ ደብዳቤውን ማመልከቻውን ተቀበሉ፣ አቤቱታውን ጸጥ አሉ፣ እንጠራቸዋለን ብለው። ስራችን ሙሉ በሙሉ ማለት ይቻላል፣ ከዚያ በፊት ሽያጮች ነበሩ፣ ደህና እንንቀሳቀስ ነበረ። ይሄ ነገር ከመጣ በኋላ ግን ሙሉ በሙሉ ሽያጩን አቆም፣ በዚሁ በችግሩ ምክንያት። ከዛ በኋላ እኛ እዛ ተቀምጠን የምንሰራበት ቦታ ኪራይ ስለነበረ በጣም ከፍተኛ ኪራይ ነው የምንከፍለው። ያንንም ማሟላት ስላልቻልን ያሉንን እቃዎች በተቻለ መንገድ በቅናሽም በምንም በምንም ብለን ለማስወገድ ብንሞክርም በገሚሱ ሳይወገድ መደብሩን ዘግተን ያው ወደዚህ ወደ ዋናው መስሪያ ቤትና ወደ ማምረቻ ክፍሉ መጥተን ያለምንም ስራ እንደዚህ ቁጭ ብለን ያለ ነው። እንደ አዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ጥናት ከሆነ በምርትና አገልግሎት ሰጪ ተቋማት ዙሪያ የኮሮና ቫይረስ የሚያስከትለውን ጉዳት ለመቀነስ መንግስትና የግል ተቋማት በጋራ መስራት እንዳለባቸው ይመክራል። የሀትባድ ኃላፊነቱ የተወሰነ የግል ማህበር ባለቤትም ደግሞ የሚከተሉትን ጉዳዮች እንደ መፍትሄ ያስቀምጣሉ። ይሄ ድርጅት ኮላተራል ምናምን የሚያስይዘው የለም አሁን። ምክንያቱም ለስራ ማስኬጃ ብለን እኛ ቤቶቻችን ተበድረን እየሰራን ነበር ያለው። አሁን ግን ምንም የለንም፣ እዳ ላይ ነው ያለ ነው። የደመኞቻችን ሰፕላይ የሚያደርጉን ሮ ማቴሪያል ምናምን የሚሰጡን ብዙ ገንዘብ ነው ያለብን፣ ከ700 ሺህ ብር በላይ ያለብን አሁን። ያን እንኳን መክፈል አቅተን ባለን ጥሩ ግንኙነት ዝም አሉ እነሱ። ግን እስከ መቼ ዝም ይላሉ? የእነሱ መከፈል አለበት። ሰራተኛ አታባሩ ተባለ። ሰራተኛ እስካሁን ድረስ ያው ከዛም ላን አቆይተናል። ከእንግዲህ ግን እንዴት አድርጎ ይቀጥላል ይሄ ነገር? ስለዚህ መንግስት ከባንኮችም ከምንም ከምንም ጋራ ነገሮችን እንትን ብሎ እንግዲህ መንግስት ነው አለኝታችን እኛ። ስለዚህ እንደዚህ አድርገው ቢያንስ የረዥም ጊዜ ብድር እንዲሰጡን እንፈልጋለን። ያ ብድር ደግሞ ዝም ብለን ለለግዠሪ የምናውለው ሳይሆን ይህንኑ ስራችንን የምናንቀሳቀስበት፣ ሰራተኞች ጾም እንዳያድሩ የምናደርግበት ጊዜው እስኪያልፍ ድረስ እንዲህ አይነት ነገር ሌላ ሜካኒዝም መፍጠር አለበት መንግስት። በአዋጅ ብቻ ማገድ አይደለም፣ ግን በአዋጅ ሲታገድ ሌላ ምን ያደርጋሉ? ነው ሰዎች ምን ይሰጣሉ? ስራቸው ቆመዋል መባል አለበት። አሁንም መንግስት በተቻለ አቅም
ሰርተን የምንከፍለው ሰውም እንዳይጎዳ ችግርም ላይም እንዳይወድቅ ከበሽታው በተጨማሪ በችግር እንዳይሞት የተወሰነ ብድር የምናገኝበትን አመቻችቶልን በዚያች መንቀሳቀስ ብንችልና ይሄን ጊዜ እንደው ብናሳልፍ ጥሩ ነው ብዬ ነው ማስበው።